ይሄ አሁን ያዝነው የጥር ወር እንደሚታወቀው በርካታ ባህላዊና ሃይማኖታዊ በዓላት የሚከናወኑበት ነው። የጥምቀት ከተራና እንደዚሁ የቃና ዘገሊላና ሌሎችንም ሃይማኖታዊ በዓላት መጥቀስ ይቻላል። ከዚህም በተጨማሪ ደግሞ የጥር ወር በአብዛኛው የሚያዚያ የጥርና አልፎ አልፎ የመስከረም ወር ደግሞ በሰርግ ስነ ስርዓት ይታወቃል። እኛ ሀገር ስለ ሰርግ ሲነሳ፣ ስለ ባህላዊ ዜማ ሲነሳ፣ እንዲሁም ስለ በዓል ዜማዎች ሲነሳ በብዙዎቻችን አእምሮ ውስጥ የሚመጣ አንድ ታላቅ ድምጻ ያለ ለ37 ዓመታት ያህል በሙዚቃ ኢንዱስትሪ ውስጥ ቆይቷል። ድምጻዊ ደመረ ለገሰ የዚህ የፍቅር ቤታችን እንግዳ በመሆንህ በተከበሩ አድማጮቻችን ስም ልባይ ምስጋናዬን አቀርብላለሁ። ደሚ አመሰግናለሁ። እግዚአብሔር የተመሰገነው እዚህ ደርሰናል። ግን 37 ሞልቶኛል አስልቼዋለሁ። ከ1978 ሲቀጠር ወታደር ቤት 79 ዓመተ ምህረት ነው። ካሴት ሲሰራ 88 ነው። ቆጥረው ሊሆን ይችላል 36 37 እድሜያችንም እየሄደ ነው እንግዲህ። ጥሩ ነው። ቆጥሬ አላውቅም እንደዚህ ቆየሁበትን። አዎ፣ አንተ አላሰብከውም። እኛ ግን ያው የምናደንቅህም በሚዲያውም ዓለም ያለን ሰዎች ምን ያህል ሰራ ብለን ስለምናስብ እውነት ነው ያንን ያለን እና በቅድሚያ እንኳን ለበዓሉ አደረሰ። እንኳን አብሮ አደረሰን እላለሁ ለመላው ኢትዮጵያኖች ሁሉ። እንደሚታወቀው እንግዲህ ለአንተ ደግሞ ድርብ በዓል ነው። የሰርግ በዓላትም የሚከናወኑት በዚህ በጥር ወር ውስጥ ነው እና ከስራውም አኳያ የሌሎችንም ሰርጎች ስለምታደምቅ እንዲሁ ድርብ በዓል ነው ማለት ይቻላል። አሁ እንግዲህ ጥር ሲመጣ አውደ ዓመቶችን ይዞ ይመጣል። ጥምቀት፣ ገናን ይዞ ይመጣል። ሰርጎችን ሰዎች የሚዳሩበት ገበሬው የሚጠግብበት ጊዜ ስለሚሆን ድርብርብ ያለ ነው እና ብርሃን ፀሐይ የምታይበት እንግዲህ ጥር ማለት ጥርት ያለ ከሚለው የመጣ ይመስለኛል ታሪካዊ እንትኑ እና ሰዎችም የመረጡት ለሰርግ ልጆቻቸውን ሊድሩ ገበሬው ምርቱን ወደ ጎተራ አስገብቶ ልጆች ጠግበው አድረው ከብቱ ራሱ ከብቶ አራዊቱ ሁሉ ነገር በጥሩ ሁኔታ ላይ የሚሆንበት ጊዜ ስለሆነ ጥር ለሰርግ ይመረጣል ማለት ነው። እንግዲህ ደሜ ወደኋላ መልሳለሁ እና ያቺን የአጋርፋ አካባቢ ያለች መንደርን በተደጋጋሚ ስጠራት ሰማለሁኝ። አጋጣሚ ነው ወደዛ ሄድከው? ቤተሰብ ለስራ ተቀይሮ ነው? ከዛች መነሻን ጀምረስ። እንግዲህ ጋለማ ሄበኖ የተወለድኩበት ቀበሌ ሰፈራ መንደር ነች። እኔ እንግዲህ ራሴን እዛ ነው ያገኘሁት። እናትና አባቶቼ ድሮ በተለያየ ሁኔታ እዛ ሄዱ ናቸው። አንዱ ከጎንደር አንዱ ከሸዋ ሄደው እዛ ተገናኝተው እኔ ራሴን አጋርፋ ጋለማ ሄበኖ የተወለድኩ ልጅ መሆኔ ነው የማውቀው እና በምን እንደሄድኩ እንግዲህ ቤተሰቦች ናቸው የሚያውቁት። እንግዲህ እዛ ይዚች ሰፈራ መንደር ውስጥ የተለያዩ ብሔሮች እንደሚኖሩ ይታወቃል እና ከሁሉም የኢትዮጵያ መንደር እንደውም ትንሿ ኢትዮጵያ ብንላት ይቀላል። በብዛት ብዙ ጊዜ አንተ ስትጠየቅም ሰማለሁ እና እስኪ ምን ይመስል ነበር የልጅነት አስተዳደግ ከተለያዩ ልጆች ጋር? እንግዲህ ብሔር እንዳሁኑ መጠያየቅም የለም ምንም የለም እና ኢትዮጵያዊነቱንም ከዛ ጀምሮ ይመስለኛል እያዳበርክ የመጣኸው እና ይህ ውስጥ ያለውን ስሜት ምን ይመስል ነበር አስተዳደግ? እንግዲህ በእኛ ሀገር ወደኋላ ሄጄ ሳስታውስ እና ሳወሳልህ በጣም ከአሁኑ ሁኔታ ጋር አነጻጽረ ስታየው በጣም ሰማይና መሬት ነው። እዛ ሰው በሰውነቱ ነው የምናውቀው። እኔ አሁን ከየት መጥተው ቤተሰቦች ራሱ እዛ እንደወለዱኝ ማላቅ ሰው ነው ገብቷል። እንኳን ብሔርህን እና እንትንህን ልጠራ ቀርቶ ሰው በሰውነቱ በደንብ እዛ ሀገር ልታውቅ የምትችለው ሙስሊም ክርስቲያን የሚለውን ነገር እሱን ትንሽ በአእምሯችን አለ። ከዛ ውጭ ግን ሁላችንም ተባብረን የምንኖርባት አንዴ የቀበሌ ሊቀመንበር ኦሮሞ የሚሆንበት፣ አንዴ ትግሬ የሚሆንበት፣ አንዴ አማራ የሚሆንበት የተለያየ ሰዎች አሁን ሳስበው ያን ጊዜ ማን ምን እንደሆነ እንኳን ማታቀበት ጊዜ ነው እና እንደዛ አድርገው ነው ሀገር ሲያስተዳድሩና ሲያኖሩ ነው የነበረው እና ሰው በሰውነቱ ተገብሮ የሚኖርበት ጊዜ ነውን ያደግኩት። እንግዲህ በኢትዮጵያዊ ስብዕና ውስጥ ነው ተጎትቼ የመጣሁት። አንተ የብሔር ማንነትህን ማንም የሚነካ የለም፣ ሁሉም ተከብሮ፣ አንተ ኦሮሞ ስለሆንክ አትበደልም፣ አማራ ስለሆንክ አትበደልም። ያ ነገር በውስጥህ እንደተቀመጠ ሆኖ ሰው እኛ ሀገር በኦሮምኛ እንደፈለገ ስብሰባ ላይ ማውራት ይችላል፣ በአማርኛ እንደፈለገ ማውራት ይችላል፣ ጉራግኛ፣ የተለያዩ ቋንቋዎች ይሰማል እዛ ሀገር እና በዛ ድባብ ውስጥ ማደግ
እኔ ለአሁኑ ሳቤ ተቀበኛለሁ ምክንያቱም ብዙ ወጣቶችን ማሳነጋግር በቃ ይሄንን ያለም አይመስላቸው ይሄ ያሁኑ ሳቤ በሰፈርና በጎጥ የተሳባሰበው ስብሳቤ አሁን የመጣ መሆኑን እንኳን አያቁም አብሩን የመጣ መስሏቸው ነው የሚያውጡና ወጣቶች አንዳንድ ጊዜ ሳነጋግራቸው እንደው የራሴን ተመክሮም ስሰጥ በጣም ደስ ይለኛልና በዚህ ስብናው ጽባደጌ እስከብየ ለተመሰገነው ደስ ይለኛል እንደው በዛን ጊዜ በዛን ወቅት በዚች መንደር አካባቢ የነበረህን የልጅነት ህይወትን ታስታውሳለህ እንዴት ነበር አስተዳደግ ከሰፈር ልጆች ጋር ተጫውቶ ነበር ተዘፍኖ ነበር ምን ይመስል ነበር አዎ በዚህ ሰፈራ መንደር ውስጥ እንግዲህ ትምርት ቤት ተገባለህ ያለበህ ነው የሚባል ትምርት ቤት አለ እዛ ትምርት ቤት ስንማር ብዙ መምህራኖች አሉ አሁን ለምሳሌ እንደው እኔን በኪነት ውስጥ አስገብቶ ሲያዘፍነኝ የነበረ መምህር ውድነ ዘውዴ እንደገና ስፖርት ደግሞ አደም ጁንዳ የሚባል መምህር ሰው ነበር እነዚህ ሁለት ሰዎች ለኔ እድገት መሰረት ልጅ ወኛ ኪነት ከበሩ መች ነበርኩኝ ከዛም አልፎ ተወዛዋጅ ድምጻዊ ይው ያደረጉ የስፖርቱ ማስተማሪ እንደዛው የወሰደ ያስተምረን ነበርና እዛ ሰፈራ መንደር ውስጥ ስታድግ እንግዲህ ሁሉንም ነገር ነው የምታየው ኢትዮጵያን ዛታ ያለ እኔ እንግዲህ ኢትዮጵያን አዲስ አበባ መጥቼ ወይም ደግሞ ሌላ ሀገር ሄጄ አይደለም ያየዋት እዛ ውስጥ ሆኜ ነው ያደኩበትና ቦታው በእውነት ሁኔታ ነው ማለት ኢትዮጵያን በደንብ አጉልተ ልታይባት የምትችለው ሁሉንም ማህበረሰብ የምታገኝበት ሰፈራ መንደር ከዛ ቀጥሎ ወደ ወረዳ ወደ አጋርፋስ መጣም እንደዛው የተሰው ከሼሁና ቄሱ አንድ ላይ የሚኖርበት አንድ ላይ የሚበላበት ግዜ ነበርና የሙስሊም ሰርግ ሲኖር ሙስሊም የቆሪ ይባላል ያን ቆሪ ለመብላት ያለን ጉጉት የክርስቲያን ልጆች የሙስሊም ልጆችም የተለያየ ነገር ለማድረግ ወደኛ መጥተው ይሄ ናፍቆትና የመዋደድ የመፈቃቀር ትምርት ቤት አንድ ላይ ሄደ አንድ ተነጋግረህ ስትፈልግ አማርኛ ወርተህ ስትፈልግ ኦሮምኛ ወርተህ ነው ያደግኩትና በጣም ደስ የሚል ጊዜ አሳልፌያለሁ ብዬ አስባለሁ Shito dame na turgota dame na turgota Magalieto colore cananari Abija o si mare coba cojeruni Magalieto colore cananari Abija o si mare coba cojeruni O tu maro gaba zambata maro gaba zambata maro gaba zambata Imbare da voli ne shito dame na turgota dame na turgota Magalieto colore cananari ተወለድክበት አካባቢ የተለያዩ ባህላዊ ክንዋኔዎች ይኖራሉ ውሃ ዘንዴት እንደ ስነ ስርዓቱ አለ የሰርግ ስርዓቱም አለና ምክንያቱም አንተው ወደ ሰርጉ ስለመጣ በዛን ጊዜ የምታያቸው ሰርጎች ምን ይመስሉ ነበር በአካባቢ እንግዲህ በዛ በአካባቢ ማየው ሰርግ በጣም ድንኳን ይጣላል ሰንጋ ይታረዳል ለክርስቲያን አንድ ሰንጋ ለሙስሊም አንድ ሰንጋ የሚታረድበት ዘመን ነውና እዛ ጎን ለጎን ሁለቱም ማህበረሰብ ያከብረዋል እዛ የታደበበት ሰርግ ላይና እዛ ላይ የማያቸው እንግዲህ ሰርጎች ዘፈኖች አሉ የተለያየ ዘፈኖችን ሰማለው ያለው ልጅውኝ ያብሬ የሚጨፍርበት ስክስታይ ምወርድበት ሁኔታዎች እነዛ ሁሉ ለኔ ያመጣት ክንባታ ውስጥ አስተዋጽኦ አላቸው ብዬ አስባለሁና ደስ ይላል እንደዛ ነው ያደኩትና ከዛ አልፎ ስትመጣ ደግሞ ወደ ከተማ ስከመጣም በኋላ የጥምቀተ ባህሩ ስትሄድ ያለው ድባብ ያለው መጫወት እሱ ሁሉ እንግዲህ በገጠሮቷ ኢትዮጵያ ብዙ ጊዜ በሰርግ ብቻ አይደለም ዘፈነው በጅጊ እርሻ ሲታረስ በጅጊ ይታረሳል አጨዳ ሲታጨድ በደቡ ጅጊ ባላልኛ ሀገር ጅጊ ታርቻለሁ ዛሬ ይባላል በጊታር ዳዳቦ ድፎ ዳቦ ይደፋል ያ ገበሬ አጨዳውን ካጋመሰ በኋላ ማhall ላይ ቁጭ ብሎ የሚበላው የሚዘፍነው ይሄ ነገር ይታገኛል አሁን ያፈቃል በጣም እንግዲህ የሙያ ህይወትህ የጀመረው በቀበሌ ኪነት ውስጥ ነውና እንዴት ነው ወደ ቀበሌ ኪነት የገባው አስቀድሞ እንግዲህ ቀበሌ ኪነት ከየት ይጀምራል መሰል ከወላጆች ቀን የትምርት ቤት ወላጆች ቀን በሚከበርበት ሰዓት እዛ ላይ እንዘፍናለን እዛ ላይ ስንዘፍንና ስንጫወት ያዩን ከወረዳ የመጡ ሰዎች ደግሞ ተጋብዘው ምልመላ ያረጋሉ መልመለው ወደ ወረዳ ይወስዱዋል ወረዳ ደግሞ ለብዙ ጊዜ ተጫውተን እዛ ተዘፈንኩ በኋላ ደግሞ ወደ አውራጃ እየተባለ የሚሄድበት ነበር እኔ ወረዳ ላይ ሆኜ ነው ወደ ባቱ ሁለተኛ ደረጃ ትምህርት ቤት ስዘዋወር ወደ 9ኛ 10ኛ ክፍል አካባቢ ደግሞ እንደገና ማረሚያ ማስተዋቂያ ያወጣ ነበርና ዛጉባ ተለጥፎ አየሁኝ ለሙዚቃና ለተለያየ ስራ የሚል ማስተዋቂያ አለ ከዛ ውስጥ ከብዙ መቶ ልጆች ውስጥ 9 ሰዎች ተመርጠን ወደ አዲስ አበባ ወደ አሌልቱ
ማረሚያ ቤቶች ኦርኬስትራ ማሰልጠኛ ወታደራዊ ትምህርት ለመማር መጣው ወደዚህ ማለት ነው። ግን መሃል ላይ እናተና አባቱ መሃል ትግል እንደነበር ሰምቻለሁና አንደኛቸው እንዴት ወታደራዊ ቤት ተገባለ ይሉ ነበር አባቱ መሰለኝ። እናተ ደግሞ አየፈለገውን ማግኘት አለበት ሲሉ በዛን ጊዜ የዚህ አይነት ተስታዎች እንደነበሩ አቃለውና እስኪያችን ለአድማጮች ለፍቅር ቤት አድማጮች ነው ነገር ነው ነው ወደ ማረሚያ ፖሊስ ተቀጥሬ ስመጣ አባቴን አማከርኩትና ይሆን እሱ ንግድም ይሞክራል ግብርናውንም ይሞክራልና እኔንም ያስበኝ ወይ ዶክተር ወይ ፓይለት እንደዚህ የሚባሉ ነገሮች ላይ ነበር ትኩረት እሱ አምሮ ውስጥ ያለውና እኔ ተመዝግቤ መጥቻለሁ ስል በቀጥታ የት ነው ሄደው ያን ጊዜ ሶስቱም ይቀጥር ነበር መከላከያ ይቀጥራል ማረሚያ ይቀጥራል ፌደራል ፖሊስ ቀጥራል ሶስት ቀጥራ ፕሮግራሞች ነበሩና ሶስቱም ጋር ይሄድና መጨረሻ ማረሚያው ጋር ይመጣና ሲያይ እኛ አሳልፈን ጨርሰናል ከዘጠኝ ሰዎች በታች ለንከነስሎት አንችልም ተብሎ እሱ ይመለሳልና እንዴት እኔ ያሰብኩት ተመረህ በደንብ ተመረህ ወደ ላይ ሄደ ዶክተር እንድትሆን ነው እንጂ የሚል ትግል ነበር። እናቴ ደግሞ ቆራጥ ነች ወሳሰኗ ይሄስ እግዚአብሔር የፈቀደለት እንጀራው ሊሆን ይችላል ብላ አይቻለም ወይዘሮ ደብሪ በሻ ትባላል ዛሬ በህይወት የለችም እና አቶ ለገሰ ተሰማ ተሸንፎ እኔ ወደ ማረሚያ ቤት ኦርኬስትራ ወታደር ሆንኩኝ ማለት ነው። ውትድርና ህይወት ምን ይመስል ነበር ታዲያ? ውትድርና ህይወት እንግዲህ ካደግኩበት አንጻርም እንደገና ወደ ላይ መተስ ስትመጣ አሰልጠኛ ስትገባ ደግሞ የበለጠ ሀገር እንድትወድ ቆራጥ እንድትሆን ወደ ታይ ዝቅ ብለህ እንድትሰራ አትፈራም አትኮራም ወታደር ስትሆን ሰው ታከብራለህ ስብዕና የታነጸ ይሆናል። እንደ እውነቴን ነው የኢትዮጵያ ወጣቶች ሁሉም ወታደርነትን ቀምሰው አይተው ከትምህርታቸው ባሻገር ወታደር ቤት ገብተው የተወሰነ ነገር አይተው ቢወጡ ደስ ይለኛል። ምክንያቱም ሀገርን በደንብ ትወዳለህ ኢትዮጵያዊነትን ትወዳለህ ማንነትን ብሔርን ምትወዳለ ሁሉንም ነገር ምትወድበት ወታደራዊ ቤት ገብተህ ያለ ምንም አድሎ ሰውን በሰውነቱ አክብረህ ሰውን በማንነቱ አክብረህ ምትወጣበት ድንቅ ቦታ ነው ወታደር ቤት ማለት ነው። ጋሌቲ አሽግል ካናለኒ ቢቆጥ ቋጥ ባኖ ኦመኒ ኮባኖ ጋሌቲ አሽግል ካናለኒ ቢቆጥ ቋጥ ባኖ ኦመኒ ኮባኖ ኦመኒ ጋሌቲ አሽግል ካናለኒ ቢቆጥ ቋጥ ባኖ ኦመኒ ኮባኖ ኦመኒ Shigil kanalani mi kotu ka kubano umanni kubano umanni salaleti daldala gamana tiloni karadana jalani jopongabu ትድርና ከገባ በኋላ ማረሚያ ቤት ነው በማረሚያ ቤት ኪነት ውስጥ ነበር የነበርከውና የዛ የሙያ ቆይታ ምን ይመስላል? እንግዲህ 6 ወር ከወታደራዊ ስልጠና ከሰለጠንኩ በኋላ ወደ ኦርኬስትራው ኮልፌ ሙዚቃ ትምህርት የሰልጥኖ ሙዚቀኛው ሲወጣ እዛ ተቀላቀልኩኝ። ጓዳ በራ ያና ይባላሉ ያኔ የማረሚያ ቤት አስተዳዳሪና እነ ደራርቱ ሁሉ የተለያዩ አትሌቶች የነበሩበት ሰዓት ነውና ቃሊቲ አንድ ካምፓስ ነበር ወደዛ መጣሁ። ባይዘው ምን አንድ ነገር አስተውሳለሁና ምረቃችን የወታደር ምረቃለት ጓዳ በራ ያናና አርጋሳ ፉታሳ የሚባሉ ሰው ነበሩና መድረክ ላይ ለነሱ ለምረቃቱ ለታ ሙዚቃ እናቀርብ ነበርና ሙዚቃ ካቀረብኩ በኋላ እሳቸው እዛ መድረክ ላይ ቁጭ ብለው ከሊን ያንን መዝግበው ይሉ ነበርና እኔ ዘፈኔን ከተጫወትኩ በኋላ ወደ ጓሮ ሄጄ ስጋ እየተጠበሰ ነበርና ስጋ የልበላ ራበኝና እዛ ወደዛ ዞሬ መዝግብ የተባለው ሰውዬ ሲሜ ሲጠራ ባለመኖሬ አለፈኝ እና ከዛ እንደገና ምርቃት ፕሮግራሙ ካለቀ በኋላ ነው አሰልጣኝን ሄጄ ነበርኩኝ ወደ ጓሮ ሄጄ ነው ስለያ ቻንሷ መልጠዋል ላይመለከትም አለኝ። እንግዲህ ምንድነው ያረኩት እኔ በአጠቃላይ ቀጥታ ለሳቸው ሄድኩና ወታደራዊ ሰላም ተሰጠውና ቀድሞ ኦሮምኛም አማርኛም የዘፈንኩት እኔ ነኝ ጓድ ስላቸው ሰውየው ጠሩትና በቀጥታ እንዲመዘገብ አደረጉኝ። ከዛ ወደ ቃሊቲ መጣውና ሙዚቃ ክፍሉ ጋር ተቀላቀልኩኝ ማለት ነው። እና እዛ እየሰራን ማረሚያ ቤት ኦርኬስትራ ውስጥ ስመጣ ደግሞ ኮሎኔል ኃይሉ ወልደ ማርያም የፈለቀ ኃይሉ አባት ታዋቂ ሙዚቀኛ የነበሩ እነ ሳሌ ደጋጎ እና ኃይሉ ወልደ ማርያም የሚባሉ የጋሽ ጥላሁን ዘፈሮችን ሲያጅቡ ስንሰማለን በሬዲዮ እነዚህ ሁለት አሬንጀሮች እሳቸው በኮንትራት ተቀጥረው እዛ ማረሚያ ቤት የተወሰነ ኮርስ ሲሰጡን ነበረ። እሳቸውም አሳይተውኛል የተለያየ ነገር። እሳቸው ምን ይሉ ነበር መሰለ ቢዝነስ በራን ኳኩቶ ይመጣል እናንተ ግን ሙያውን ለማሸነፍ ሞክሩ ይሉ ነበር። እና ያን ጊዜ ወጣቶችን አይገባንም እንዴት እንደዚህ ይሉናል ትልቅ ሰው ናቸውና ተሳስተዋል ይመስለናል ቢዝነስ
እንዴት ያኔ ሞባይል ምንም የለ ባጋ አካባቢያችንና ቢዝነስ እንዴት በራን ኮክቶ ይመጣል ይሉናል ብለን አንቀበልም ነበር ግን ከኔ ወደ ቢዝነስ ውስጥ ከገባው በኋላ ግን ሳስበው እሳቸው ኮሮኔል ኃይሉ እንደ ማርያም ልክ ነበሩ ማለት ነው ምክንያቱም ሞያውን ተቀቀህ ስሰራና ኔ 1988 የመጀመሪያ ሰርግ ጋዜጣ ይሰራ ሰዎች ቤት እየመጡ የሰርግ ፕሮግራም ያሲዙኝ ነበር በር ማንኳኳት ማለት ይሄ ነው ከዛ በኋላ ሞባይል መጣ ሞባይል ላይ ሲደወልልክ በር ተንኳኳ እሳቸው ልክ ነበሩ እና ተላልክ ሰዎችን ከኛ ህይወት ተመክሮ ወደፊት የቀደሙ ሰዎችን መስማት ለወጣቱ በጣም ድንቅ ነው ብያስባለሁና ብርክነ ሽያሎ ሁሉም ያደንቁሻል የመስከረም አደይ አበባ መስለሻል በኔ ሞት ንገሬ ሁሉን ማንኩሎሻል ሙሽሪት ሁሉን ማንኳለሽ ሁሉን ማንኳለሽ ባትኳዩም ሲያምርብሽ ሁሉን ማንኳለሽ ረሴ አበጀሽኛ ልጅ አበጀሽኛ ልጅ ባሳር ተገኘሽ ባማላጅ አበጀሽኛ ልጅ
ገና